ود يجيتا وغانا چننا يكزابيهر بتسابوش يكزابيهر سلهولو نگرا چن ملسالو حسابونم يتقللو بدفرات مساعدتنا سلزي يكي يوتيوب چانال وانا ملكتو ومرسو دانلو كدوس مساعد اندن ملس سلهونه سلهيوه تاچن سل امنت مساري تاچن سل مهابراو مستقابرا چن سل نفسا چن اونا تنيا مقب سلهولو نگرا چن زارم بيهون كالو جنناغن كتاي ملكتو چن لما جنيت سبسكرايب يارغو شير ميادرغو لايك بمادرغ يشانلو بتسب عبالاتي هونو بكريستوس يسوس يتوددتشو يكزابير بيتسابوچنا يمنغستو ليجوچ اندمن كرماچو اكزابير ردتون ساري دغمو بزي اينت هونتا بادس ملك اندنگناني اكزابير ردتونالنا يكزابير ياملاكاچن سم يتمسگنا يهون زاري تكتاتاي يهوني تمرت نو منجمرو يم تمرت راساچنن اندان ناتالل يمياساسبن نو يي مصحف قدوس كفل لمقبايا هل زاري يمجمرو كفل مقبياون نو يمن ملكتو مالتنو لكا مصحف قدوساچن ولتنيا قرنتوس ميراف اسران كقطر عان دسك سوست سنانب زياب هير قال اندهيلا باولوس لقرنتوس سووش اندي بلو سفو الله چوال بتكيتو مونينتن بتتاغسوني ملكام يهون نبر بيونم برغد تاغسوني بإغزابيهر كنات يكن الله چوال لهنا اندن الصهيد دنجين ننتن لكريستوس لاقرب لعند وند عجيشا چوال لهنا نگرگن إباب بتن كلو هوانين انداس ساتات حسابات جو تبلاشتو بكريستوس كميهون كننتنا نسهننا من البات انداي اللوت بيه افراد لغ بلو انناقرا وغنو چوي باولوس يهنين ملكت لقرنتوس سووش سنناقر قرنتوس كتما مالت بغريك وست يالله غريكم بالماچن بفلسفنا يمتاوقنا سوچ بماننتاچو بابابالاچو بمفطروت نگر لاي ماننتاچونا زناچون يميگنبوبت علماچن زاري يمتتراباچو قالاتوچ ሁሉ منچونا مفلقياو غريك مهونو يتاوقال قرنتوسم يا غريك اندو كتما بمهونو فلسفنا ابابال قالات مفطر مكتل يزا كتما باهير سلانبره باولوس لنزه كريستيانوچ بهولتنيا دبدابيو سيصفلاچو منال باتم حساباچو تبلاشتو لكريستوس كميهون قننتنا نصحنا منال بات اندايلوت بيفرانلوال يسو ماننت كسغا كمنفس كنفس يتغنبا مهونن بتلايا ياغطامي كمصحف قدوساچن ሁላችንም يسمان يمسلኛ نغرغن سغا በጣም ፓወርፉል ነው በጣም ኃይለኛ ነው ክርስቲያኖች መቼ ነው ራሳቸውን የሚያታልሉት ክርስቲያኖች መቼ ነው የሚስቱት ስጋቸውን ሲያምኑ ስጋቸውን ሲደገፉ በስጋ መልካም ነገር እንደሚገኝ ማውራት ጀምሩ ነው ስጋ ምን ያክል ጎስቋላ ፍጥሩ እንደሆነ መጽሐፍ ቅዱሳችን አስረግጦ ያስተምረናል ከአዲስ ክዳን አንዳንድ ጥቅሶችን ከብሉይ ክዳንም ስለ ስጋ ብዙ ነገር እናቃለን ስጋችን እግዚአብሔር ሲፈጥረው ራሱ ከአፈር ነው መጣው የህይወት እስትንፋስ ብቻ ነው ከእግዚአብሔር የመጣው ስለዚህ ስጋችን አፈር ስጋ ነው ለዚህም ነው አብርሃም እኔ አፈር ስጋ ስሆን ካንተ ጋር ማውራት እችላለሁ ነው ብሎ ስለ ሰዶም ሲያማልድ የተናገረው ለእግዚአብሔር ማለት ስለዚህ ይህ ሐሳባችን ይህ ስጋችን በኃጢአት የተበከለ በኃጢአት የተመረዘ ማንነት ይዞ ነው እዚህ ምድር ላይ የሚኖረው በአንድ ሰው ምክንያት ኃጢአት ወደ ዓለም እንደገባ ከሮሜ ምዕራፍ ተምረናል ጳውሎስ ለሮሜ ሰዎች ግልጽ አድርጎ በአንድ ሰው ምክንያት ኃጢአት ወደ ዓለም እንደገባ ይናገራል ስለዚህ እኛ የምንሸከመው ስጋ ከአዳም በተዋረደ ወረስነው ስጋ በኃጢአት የተበከለ ነው ስለዚህ
የዕብራውያን ጸሐፊም በዕብራውያን ምዕራፍ 3 ቁጥር 12 ላይ እንዲህ ይላል ወንድሞቼ ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ አምነንም እንደገና ወደ አለማመን ሊያስገባ የሚችል የማያምን ልብ የተበላሸ ሐሳብ ሐሳብ ስንል የአእምሮ ጭማቂ ማለት ነው የአእምሮ ጭማቂ ፈጥረን አስበን አሰላስለን የምንደርስባቸው ድምዳሜዎች ሊያበላሹን እንደሚችሉ መጽሐፍ ቅዱሳችን ይናገራል ስለዚህ ሐሳባችሁ ተበላሽቶ እንዳለ አሁን ደግሞ የዕብራውያን ጸሐፊው የማያምን ልብ ክፉና የማያምን ልብ መቼም የሰው ልብ ክፉ ነው ይሄ ከመጽሐፍ ቅዱስ ሁላችንም የምናውቀው ነው ኤርሚያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው ማንስ ያውቀዋል ብሎ ቅዱስ ቃሉ ይናገራል አዎ ሁላችንም ስንመዘን በእግዚአብሔር ፊት በኃጢአት የተሞላን ማንነታችን በኃጢአት የተወከልን ሰዎች መሆናችንን ነው የምናውቀው ስለዚህ ይህ ሥጋ የሚታመን ነገር የለውም እንዲያውም ኢየሱስ ክርስቶስ በግልጽ ቃላት በጌቴሰማኔ ስለሚመጣው መከራው ሲጸልይ ለደቀ መዛሙርቱ ተግተው እንዲጸልዩ እንዲህ አላቸው ወደ ፈተና እንዳትገቡ ትጉና ጸልዩ መንፈስስ ተዘጋጅታለች ሥጋ ግን ደካማ ነው ሥጋ በጣም ከምናወራው ከምናስበው በላይ በእግዚአብሔር ፊት መንፈሳዊ ነገር ለመሸከም በጣም ደካማ ነው በጣም ደካማ ነው ስለዚህ በሥጋ እንዳንታመን መጽሐፍ ቅዱስ ያሳስበናል ደግሞ ደጋግሞ ያሳስበናል ምክንያቱም ሥጋ አፈር ነው ወደ ታች ነው የሚያስበው ወደ ላይ አያስብም መንፈሳዊ ነገር ይከብደዋል ጌታችን ኢየሱስ ክርስቶስ ስለ ዳግመኛ ከውሃና ከመንፈስ ስለመወለድ ሲያወራ በዮሐንስ ወንጌል ምዕራፍ 3 ከቁጥር 6 ላይ እንዲህ ነው ያለው ከሥጋ የተወለደ ሥጋ ነው ከመንፈስ የተወለደ ደግሞ መንፈስ ነው ከሥጋ ከተወለደ ሥጋ ነው የሥጋ ባህሪያት ሁሉ አሉብን የሥጋ ሥራዎችም በውስጣችን አሉ ማለት ነው ማንም ሊመካ አይችልም በእግዚአብሔር ፊት መመካት የሚችል ሥጋ ለባሽ ማንም የለም ጳውሎስ ለሮሜ ክርስቲያኖች ይህንኑን ሲያጸና እንዲህ አለ ሮሜ 8 ከ5 እስከ 8 ስናነብ እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ አሁን ሥጋችን ስለምን ያስባል ነው በየጊዜው የምናስባቸው ነገሮች ማንነታችንን ይቀርጻሉ ይሰራሉ ወደዛ እንድናዘነብልና ባህሪያችንን ሁሉ ወደዛ ያደርጋሉ ስለዚህ ስለምን እናስባለን ሥጋ ስለ ዓለም ነው የሚያስበው ሥጋ መለኮታዊ ስለሆነ ስለ ምድራዊ ነገር ነው የሚያስበው መንፈስ ስለ መለኮታዊ ስለ እግዚአብሔር ነው የሚያስበው ስለዚህ እኛ ከማን ጋር እንደምንስማማ ሥጋችንን ጎስመን እንድንኖር መጽሐፍ ቅዱስ ያሳስበናል በሥጋ እንዳንታመን ስለዚህ ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም ሥጋ አመጸኛ ነው ለእግዚአብሔር ሕግ አይገዛም መገዛትም አይችልም ምክንያቱም ሁሉ ነገሩ ምድራዊ ነው ወደ ምድር ነው የሚያስበው የተበከለ ማንነት ይዞ እግዚአብሔርን ደስ ለማሰኘት ለእግዚአብሔር ሕግ መገዛት አይችልም ይህን ሥጋ ተሸክመን ነው የምንዞረው ምኑን ያህል አገልጋዮች ብንሆን ምኑን ያህል ጠንካራ ክርስቲያኖች ብንሆን ምኑን ያህል መንፈሳዊ ሰዎች ስንባል ተሸክመን የምንዞረው ሥጋ በጣም ደካማና ለእግዚአብሔር ትእዛዝ መገዛት የማይችል ሥጋ ነው ስለዚህ በሥጋ መታመን አያዋጣም ማለት ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይታወቅ ዘንድ ይህ መዝገብ በሸክላ ዕቃ ውስጥ አለናል ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጅ ስንሆን የመንፈሱ ማደሪያ ስንሆን እዚህ በተሰባሪ ሸክላ በሆነው ድንኳን እግዚአብሔር ድንኳን የሆነው ሥጋችን ፍራሽ የሆነው ሥጋችን ውስጥ ነው ያ የከበረ መዝገብ የተቀመጠው ስለዚህ ሥጋችንን ታምነን ሳይሆን በውስጣችን ያለውን ሰምተን ነው መኖር ያለብን በውስጣችን ያደረው የእግዚአብሔር መንፈስን ሰምተን እንጂ በሥጋችን ታምነን እንዳንሄድ
መጽሐፍ ቅዱስ ያሳስበናል። ስጋ ይሄንል የሚታመን ነገር ሸክላ የሚፈርስ ፍራሽ ግዛው ድንኳን የስጋ ስራዎች ምንኛ አጽያፊ እንደሆኑ ገላታ ላይ ታውቁታላችሁ። ስለዚህ የመንፈስን ነገር እንድንሰማ እግዚአብሔር ቀረብ ብሎ በክርስቶስ ኢየሱስ በኩል ልጆቹ ስንሆን ወደዛ ወደ ልጁ መልክ ሊያሳድገን የሚችል ቅዱሱን መንፈስ በእኛ ዘንድ እንዲያድር አደረገና እናንተ እግዚአብሔር ቤተ መቅደስ ናችኋል እንጂ ስጋችንን ታምኖ አይደለም ይሄን ቃል የተናገረው። እዚህ ውስጥ የከበረ መዝገብ አለ፣ የከበረ ማንነት አለ። ጌታ በእኛ እኛም በሱ ውስጥ እንድንሆን የእግዚአብሔር ፈቃድ ሆኖ ነው በክርስቶስ ኢየሱስ ከተቀበልን በኋላ ወደዚህ ሲስተም የገባ ነው። ስለዚህ ከስጋ አይደለም እንደነመካ ከስጋ አይደለም። ስለዚህ ስጋችን በጣም ደካማ መሆኑን ካወቅን በዛ እንደነደገፈ የእግዚአብሔር ቃል ያስተነድቀናል። የማንንም ይሁን የራሳችንም ይሁን ስጋ ስጋ ነው። መጽሐፍ ቅዱሳችን ሲናገር ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 እና 6ን ስታነቡ 5 እና 6ን ስታነቡ በጣም የሚገርም ቃል ነው ያለውን ያስፈራል፣ ያስደነግጣል። ለምን እንዲህ የሚል ቃል አለ? እግዚአብሔር እንዲህ ይላል። ማ እግዚአብሔር? እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሽንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው ርጉም ነው፣ የተረገመ ነው። በሰው የሚታመን ስጋ ለባሽንም ክንዱ የሚያደርግ ልቡም ከእግዚአብሔር በዚያ ምክንያት የሚመለስ ሰው የተረገመ ነው። ስለዚህ ወገኖች ይህ የመግቢያ ትምህርታችን ነው። ይህ ስጋን መተማመን አደገኛነት ነው። ስለዚህ ስጋን እንዳንታመን ስጋችን ምን ያህል ደካማ መሆኑን እንድናውቅ እግዚአብሔር በቀደመ ዕውቀቱ ገልጦልናል፣ በመጽሐፍ ቅዱስም አስፍሮልናል። ስለዚህ በስጋችን እንዳንታመን ከስጋ በሚፈልቁ ነገሮች እንዳንታበይ ከዚህ ቀጥሎ ይህ የመግቢያ ትምህርት ነው የሚሆነን። ከዚህ ቀጥሎ 8 ራሳችንን የምናታልልባቸው መንገዶች ከአዲስ ኪዳን ጥቅሶችን እያነሳን አንድ በአንድ እንማራለን። ለመግቢያ ያህል ስጋችን ምንኛ ደካማና ጎስቋላ፣ ጳውሎስ እያለቀሰ እያዘነ ከዚህ ጎስቋላ ስጋ ማን በገላገለኝ ብሎ የሚናገረው ከዛ የተነሳ ነው። ማድረግ የምትፈልገውን እንድታደርግ የማይፈቅድ ማድረግ የማይገባህን ደግሞ ገፋፍቶ የሚያሰራ ስጋ ተሸክመን ነው የምኖረውና ጳውሎስ ምንኛ ጎስቋላ ነኝ ያለው እንዲህ አይነት ስጋ ተሸክመን ነው የምኖረውና የጌታ ወገኖች በስጋ እንዳንታመን በእግዚአብሔር ላይ እምነታችን እንድናደርግ ይህ ቅዱስ ቃሉ ያሳስበናል። እግዚአብሔር ይወዳችኋል፣ እኔም እወዳችኋለሁ። ተባረኩ።